እንደ ሀገር ግብርናን ለማዘመን የተለያዩ ስራዎች እየተሰሩ ይገኛሉ። ከነዚህ ስራዎች መካከል ደግሞ አርሶ አደሩን የዘመናዊ ቴክኖሎጂዎች ተጠቃሚ ማድረግ አንዱ ነው። በዛሬው ፕሮግራማችን በምዕራብ ጎጃም ዞን ደንበጫ ዙሪያ ወረዳ አንድ አርሶ አደርን ልናስተዋውቃችሁ ወደድን። እኛ አርሶ አደር በሰላም ጊዜ ታታሪ፣ አራሽ በክፉ ጊዜ ደግሞ ባለሞ ተኳሽነታቸው ወደር እንደማይገኝላቸው ይነገራል። ከወራቶች በፊት በሀገር ላይ የተጋረጠውን የጦርነት ስጋት ለመቀልበስ ከወገኖቻቸው ጋር ወደ ግንባር ዘምተው የቁርጥ ቀንነታቸውን አስመስክረው ተመልሰዋል። ታጋይ አርሶ አደርና ባለሀብት ደረጀ ፀሐይ ግንባር መልስ አመታትን በበሬ ሲያርሱት የነበረውን ማሳቸውን በዘመናዊ ቴክኖሎጂ ማረስና ሌሎች አካባቢውን ማህበረሰቦችም ለማገልገል ወስነው መንቀሳቀስ ጀመሩ። ጥሪታቸውን ቆጥረው ከአንድ ሚሊዮን ብር በላይ ከፍለው በመንግስት አመቻችነት የሁለገብ ትራክተር ባለቤት መሆን ችለዋል። የእርሻ ስራቸውን በፊትም ጀምሮ በዘመናዊ ቴክኖሎጂዎች ተጠቅመው ለማረስና ለማዘመን ይፈልጉ እንደነበር የተናገሩት አርሶ አደሩ አሁን ላይ ትራክተሩ በእጃቸው በመግባቱ ደስተኛ መሆናቸውን ይናገራሉ። ሌሎች አርሶ አደሮችም በዚህ መልኩ ድካማቸውን ማስቀረትና ውጤታማ መሆን እንደሚችሉ ይገልጻሉ። የእርሻ ክላስተር ያው እኔ ቀደም የአርሶ አደር እርሻ በጣም አድካሚ ስለሆነ በዘመናዊ ክላስተር ጀዋርሰን ይህን አርሶ አደሩን ማገልገል ይቻለውን እያሉን የምን ሀሳብ ነበረኝ። ያው ሀሳቤም ተሳክቶ ዛሬ ይህን ክላስተር ያው ከወረዳም አስተዳዳሪዎች፣ ግብርና ጽሕፈት ቤት ኃላፊዎች በጣም ግደፋ አደረጉልኝ። ያው ዛሬ ክላስተሬን ወደ ዋድ ቀበሌ ማግባት ችያለሁ። እርሻን ያው በዘመናዊ በክላስተር ማሳረስ ምርትን በጣም ያሳድጋል። በጡት ያው የበሬ እርሻ በጣም እንደምታዩት እኔ ከልጅነቴ ጀምሬ እስካሁን በበሬ ሳር ስለቆየሁኝ በጣም አድካሚና አሰልች ነው። ስለዚህ የአርሶ አደር ጉልበትን በጣም ነው የሚሻል። ከዚያ ውጭ እንስሳትን ለማድለብ ሌላ ስራዎችን ለመስራት አርሶ አደሩ ላይ ተጽዕኖ ያመጣል። በሰፊ ማሳዎች ላይ ሰፊ ምርት ለማምጣትም ሰው በጣም ጉልበት ስለሚያደክም እርሻውን ለማዘመን በጣም ያደክማል እና ከዚህ አንጻር በክላክተር ማረስ የአርሶ አደሩን ጉልበት ይቆጥባል። ዘመናዊ መፈልፈያዎችን መከስከሻዎችን እየገጠምን ወደ ዘመናዊነት መቀየር ነው የኔ ህልሜም ራዕይም የነበረ። ያው ዛሬ ተሳክቶ በእጄ ክላክተር ይገብቷል ማለት ነው። እንግዲህ አሁን እኛ የክላክተር ስናመጣ ያው ወጪ አለው። ብዙ ነገሮችን ለፍተን ወጠን ወርደን ከባንክ ጋር ግብርና ማያይዞ እኛ ያለንን ብር በመቆጠብ ነው ያገኘው እና በጣም እርሻው መዘመን አለበት። ካልዘመን ዛሬ እርሻ ላይ ያለ ነገር አላቂ ነገር ነው። ሰው ምግብ ካልተጠቀመ፣ ሰው ካልበላ መኖር ስለማይችል እርሻውን በጣም ማዘመን ይጠይቃል። ግብዓቶችን በሰዓቱ ማቅረብ ይጠይቃል። ስለዚህ እንዲያርገን አያይዘን አርሶ አደራችንን ብናዘምን፣ እርሻችንን ብናዘምን ካደጉ ሀገሮች እንደርሳለን የሚል ሀሳብና ራዕይ አለ። አርሶ አደር ደረጀ እርሻ ትራክተር ማሳቸውን ሲያሳርሱ ካገኘናቸው የአካባቢው ነዋሪዎች መካከል ደግሞ ሀሳባቸውን እንዲገልጹልንም አሉ። ይኸው ጉልበትና የተሻለ እንትን ለማዝመር
በዚያ መሰረት ይሄንን ድምብረን ደሞ ከጠኛ ይሄንን ተመክሮን እንስፋ ለማድረግ ወይ ጉልበትን ይቀንሳል ውጤታማ ያደርጋል ለምርት ምርታማነት ምርትን ከፍ ለማድረግ ይሁንትን ይላል እና እኛም ቀጣይ ይሄን አይነት ነገር ለመግዛት ሐሳቡን ይራ ይሁንም ቀጣይ የተሻለ ምርት አመርቼ ይሄንን ነገር ገስጨን ለሀገርና ለእንትን ተቃሚ እንዲሆን እና ተደራጅም ሆነ አቅሜ ባይፈቅድ በራሲ ባቅሜ ባይፈቅድ ለተደራጅም ቢሆን ይሄን የታቶ ደረጃ አይነት ለመግዛት ሐሳቡን ነው በዚህ አይነት መንገድ እንዲጠቀሙ ወይ በመደራጀት ወይ እንትን ቢሆን ልበት እንደመቀነስ በዚህ ነው ተቀማለባችሁ ይያሰባል የወርዳው ግብርና ጽህፈት ቤት ኃላፊ አቶ መኩሪያው ገበየሁ እንደሚሉት ግብርናን ለማዘመን ሁሉም አካል በርብር መስራት መቻል አለበት። አርሶ አደሮቻችንን የቴክኖሎጂ ተጠቃሚ ማድረግ ብንችልም ባለቤት ግን ማድረግ ሳንችል ቆይተናል ይላሉ። አሁን ላይ ወደ ወርዳችን እየገቡ ያሉ የእርሻ ትራክተሮች እና ሌሎች ቴክኖሎጂዎችን ለማስፋፋት ከዚህም በላይ ስራ መስራት ያስፈልጋል የሚል ሐሳብ ሰጥተውናል። የኛ ማህበረሰብ ግብርናን ወይም እርሻን እንደሚለው ማህበረሰብ ያስተማረ እስካሁን የሚቆየው ከ3000 ዓመት በላይ የሆነ ግብርናን እየተከተለ ይሄም ሆኖ ግን ቴክኖሎጂ ተጠቃሚ በማድረግ ደረጃ ስለዚህ ብቻ ልብ እውነት ለመናገር እነዚህ መካናይዝድ የሚባሉት የግብርናን ከማዘመን አንጻር መሰረት ይሆናሉ የሚባሉት ትራክተር ምን በላቸው ኮምባይነሮች ምን በላቸው እያመጣን የምንጠቀማቸው እኛ ማረስን ላስተማርናቸው ማህበረሰቦች አካባቢ ነው እና ነው። ስለዚህ ይሄንን መሰረት ለመጣል እንደ ግብርና ጽህፈት ቤት የምንችለውን ያክል እያደረግን ነው። ተሳክቶልን በዚህ አመት ትራክተሮች መግባት ጀምረዋል። እነዚህ ትራክተሮች ማረስ አርሶ አደሩ የዘመናዊ ቴክኖሎጂ ተጠቃሚ መሆን የጀመረው ከ2-3 አመት በፊት ነው። ነገር ግን የቴክኖሎጂ ባለቤት አይደለም። ከኦሮሚያ ክልል ከዩኒየኖች ከባለሀብቶች እየተዋሰ እያመጣ ነው ያርስ የነበረ። አሁን ላይ የምታዩት ትራክተር ግን በሞዴል አርሶ አደሮች የተገዛ ነገም ተነገ ወዲያ ደግሞ የሚገቡ ትራክተሮች አሉ። ስለዚህ እነዚህ ትራክተሮችን መጠቀም የአርሶ አደሩ ምርትና ምርታማነት ለመጨመር ጊዜውን ለመቆጠብ ግብርናን ማዘመን በተግባርም ማሳየት ነው ብለን እናምናለን። ሽምሩ መሰረት የሚጥል ነው ብለን እናምናለን። ከዚህ በላይ መታወቅ ይቀል ሀሳብ ነው ይባላል። ግብርናን አካባቢያችንን እንቀይር፣ ግብርናን እናዘምን፣ አማራን እናሳድግ፣ ህዝቡን እንለውጥ ከተባለ ቤዚካሊ መስራት ያለብን እንደ ግብርና ግብርናን ማዘመን ላይ ነው። ይሄ ደግሞ በግለሰቦች ብቻ ይሆን በተቋም ብቻ ይሆን በመተባበር ነው እና አንዳንዴ ሰዎቹ የግብርናን ማዘመን ስናነሳ ለጊዜው ያሉ ኃላፊዎች ኢሹ አድርገው ያነሱታል። ይሄ እኛ ማህበረሰብ ይቀይራል። ስለዚህ በግብርና መሰረታዊ ለውጥ እናምጣ፣ ህብረተሰቡ እንቀይር፣ የምንቆረቆርለት ነው የምናስብለት አርሶ አደሩ ለዛውም ደግሞ የአማራ ህዝብ ይለፍለት ከተባለ እነዚህ ቴክኖሎጂዎች መስፋት አለበት። ስለዚህ በአንድ ወገን የሚሆን አይደለም። እዚህ አካባቢ ያሉ ተወላጆች በየትኛውም ቦታ የሚሆን እዚህ አካባቢ ያሉ አርሶ አደሮች፣ አመራሮች ማገዝ ያለባቸው እዚህ ያሉ እናስባለን። እኛ ጀምረናል፣ አሁን እንቀጥላለን። እንዲያግዙ የምንፈልጋቸው ነገሮች ከዩኒቨርሲቲዎች ጋር እናገናኛለን፣ ከምሁራን ጋር እንገናኛለን። ስለዚህ የዚህ አካባቢ የተመጫ ተወላጅ የሆኑ ምሁራን በየአካባቢ ሆኖ አርሶ አደሩ ለቴክኖሎጂ ተጠቃሚ እንዲሆን እንዲያገኝ እንፈልጋለን። ይሄን የወረዳ አመራሩ ይመለከታል። ይህ ከላይ እስከታች ያለው ባለሙያና አመራር የሚጠይቀው ተልእኮ ይሆናል ማለት ነው። በእኛ በኩል የምንችለውን እየተሰራ ነገር ግን የማንችላቸውም ከሚመለከተው አካል ጋር መነጋገራችን እንፈልገዋለን። እዚህ ጋር ትልቅ ትኩረት እንዲሰጥልኝ እፈልጋለሁ። የዙሪያ ወረዳ ዋና አስተዳዳሪ እንደሚሉት ደግሞ ቀጣይም ሌሎች የወረዳችን አርሶ አደሮች የቴክኖሎጂ ባለቤት መሆን እንዲችሉ ከሚመለከታቸው አካላት ጋር በመነጋገር ምቹ ሁኔታዎችን ለማመቻቸት ስራ እየተሰራ ይገኛል ብለዋል። በቀጣይም እንደ አርሶ አደር ድርጅት ሁሉ ሌሎች የወረዳችን አርሶ አደሮች የተጠናከረ ስራ መስራት አለባቸው ብለዋል። በሀገራችን ኢትዮጵያ የግብርናው ክፍለ ኢኮኖሚ ሀገራችንን በዋናነት ከፍተኛ ኢኮኖሚ ከሚያመነጩ ዘርፎች አንዱ ነው። ስለሆነም የግብርናውን ክፍለ ኢኮኖሚ ለማዘመን እንደ መንግስት በርካታ ስራዎች እየተሰሩ ይገኛሉ። በተለይ ከዚህ በፊት በኢትዮጵያ ታሪክ በሀገራችን ከ3000 ዓመት በፊት አርሶ አደራችን በእንጨት ማረሻ ያርስ ነበር። ከዚያን ጊዜ ጀምሮ እስካሁን ድረስ አሁንም በብረት ማረሻ ያርሳል። ነገር ግን በኢትዮጵያ ደረጃ በሀገራችን የግብርናው ኢኮኖሚ ክፍለ ኢኮኖሚ በሚፈለገው ደረጃ እድገት እንዳያገኝ አድርጎታል። ለዚህ መሰረታዊ ችግሩ ደግሞ በሀገራችን የቴክኖሎጂ አጠቃቀማችን እጅግ በጣም ዝቅተኛ ስለነበር እና ግብርናን የማዘመን ስራችን በቅርብ ጊዜ የተጀመረ በመሆኑ አርሶ አደራችን በብረት ማረሻ ከማረስ እንዲወጣ ባለማድረጋችን እስካሁን ድረስ
ብድር በባንክ ብድር አግኝተው የተሻሉ ትራክተሮችን ወደ አካባቢያቸው እንዲያስገቡ በማድረግ እርሻቸውን ከበሬ ማረስ ወጥተው በትራክተር እንዲያርሱ የማድረግ ስራ እየተሰራ ነው። ስለሆነም ዛሬ በትራክተር እርሻ ያስጀመር ነው አርሶ አደር ደረጀ ጻይ ወጣት አርሶ አደር ነው። በበሬ አርሶ አምርቶ ቅድሚያ ክፍያውን ከ1.7 ሚሊዮን ብር በላይ ራሱ ከፍሎ በብድር ያመጣበትና ያስጀመረበት ሁኔታ ነው ያለው። ሌሎች 6 አርሶ አደሮች በተመሳሳይ እንዳቶ ደረጀ ጻይ ቅድሚያ ክፍያ ከፍለው በብድር ለማምጣት በዝግጅት ላይ ናቸው። አሁን አንዱ አርሶ አደር ለማምጣት ወደ አዲስ አበባ ሄዷል። ፕሮሰሱን ጀምሯል። በትራክተር የማረስ ስራው ለአርሶ አደሩ እጅግ በጣም ጠቃሚ፣ ጉልበት ቀናሽ፣ ወጪ ቀናሽ ስለሆነ በተለይ ደግሞ ለሰብል ምርትና ምርታማነት በትራክተር ማረስ የበለጠ ውጤታማ ስለሆነ ይህንን የበለጠ የምናስፋፋበትን ምቹ ሁኔታ እንደ ወረዳ ተሰጥ የምንሰራበት ምግብ እናመቻቻለን ብለን እናስብ። እኛም እንላለን ዘመናትን በኋላ ቀር አስተራረስ ማህበረሰቡን ሲመግብ የነበረው እርሻ ስራ በቴክኖሎጂ መታገዝ መቻል ይኖርበታል። ይህንን ቴክኖሎጂ ደግሞ ሁሉም የሚመለከታቸው አካላት ብርብር በማድረግ ወደ አርሶ አደሩ እንዲገባ ማድረግ ኃላፊነታቸው ነው የሚል መልእክት እናስተላልፋለን።